ሰላም ሰላም፣ እንዴት ናችሁ? ወደ ቻናል ቤተሰቦች ነው። አይኔ ዛሬ ካሁን በፊት የዘጠነኛ ክፍል በአዲስ ትምህርት ስርዓት መሰረት ጂኦግራፊ መጽሐፋችሁ ምን እንደሚመስል እና እንዴት ማንበብ እንዳለባችሁ አንድ ቪዲዮ ሰርችላችሁ ነበር ከዚህ በፊት። ያንን ቪዲዮ ያላያችሁ ተማሪዎች ካላችሁ ያንን ዩትን ወደዚኛው ቪዲዮ ብትመጡ አሪፍ ነው ብዬ አስባለሁ። አጠቃላይ አይዲያ የምታገኙበት ቪዲዮ ስለሆነ ያኛው ማለት ነው፣ ስለ ጂኦግራፊ አዲስ ትምህርት ስርዓት። ቱዴይ አር ጎይንግ ቱ ሴ አባውት ዘ ኮንሴፕት ኦፍ ጂኦግራፊ ፍሮም ቻፕተር ዋን። ቻፕተር ዋን ላይ ኮንሴፕት ኦፍ ጂኦግራፊ የሚል ወይም ደግሞ የጂኦግራፊ ሚኒንጉ ምንድን ነው የሚለውን ነው የምናየው። ዋን ነው እንግዲህ እናንተ ከአሁን በፊት ጂኦግራፊ የሚባል ትምህርት አልተማራችሁም፣ ዘጠነኛ ክፍል መጀመሪያው ፓርት ላይ። ዛሬ ጂኦግራፊ ምንድን ነው የሚሉትን ነገሮች ዩኒት ዋን 1.1 ጀምረን እንጀምራለን ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት በዛሬው ቪዲዮችን ላይ ማለት ነው፣ በዛሬው ትምህርታችን ላይ የምንመለከተው ጂኦግራፊካል ሂስትሪ ኤንድ ቶፖግራፊ ኦፍ ኢትዮጵያ የሚለውን ይሆናል ማለት ነው። እንግዲህ ጂኦግራፊካል ሂስትሪ ስንል የተለያየ አይነት ሂስትሪ አለ። እንግዲህ ከዚህ ጋር ተያይዞም ሌላ ሂስትሪ የሚባል ትምህርት ማላቸው ከአሁን በፊት የማትማሩት ማለት ነው። እንግዲህ ጂኦሎጂካል ሂስትሪ ማለት ጂኦሎጂ ማለት ነው ማለት ነው የሚለው መጀመሪያ ስናስብ ጂኦ ኤንድ ሎጂ የሚል ነገር አለበት። እንግዲህ ጂኦ ማለት ማለት ነው አርዝ ማለት ነው፣ መሬት ማለት ነው። ሎጂ ማለት ስተዲ ማለት ነው። ስለዚህ ስለ መሬት ማጥናት የተጀመረው መቼ ነው፣ እንዴት ነው ምናምን የሚለው ይህን ራፍ የሆነ መካኒካል የሆነ ዴፊኒሽን አጥነዋል። ከዛ ውጪ ቶፖግራፊ ኦፍ ኢትዮጵያ ትንል ቶፖግራፊ ማለት ነው መልክዓ ምድር ማለት ነው። ስለዚህ ምን አይነት ኢትዮጵያ መልክዓ ምድር አላት? ምን አይነት ጂኦሎጂካል ሂስትሪ አላት? እኛ እንግዲህ ከጂኦሎጂ ኢትዮጵያ እንደምታወቅ በጣም ቦታው ወጣ ገባ የበዛው ተራራ ሸለቆ ያለበትን እነኛ እንዴት ነው የተፈጠሩት የሚለውን ነገር በደንብ ጂኦግራፊ ላይ በደንብ እናጠናለን ማለት ነው። ከዛ ውጭ ቶፖግራፊ ውስጥ ኢትዮጵያ ቶፖግራፊ ምን ይባላል? ማውንቴን አለ፣ በረሃ ምናምን፣ እነኚህ ነገሮች ሁሉንም በደንብ እናያለን ማለት ነው። ከዛ በፊት ግን የሚለው ስትጀምሩት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ እያደረጋችሁ እና ደግሞ በተጨማሪ ማስታወሻ ያዙ። እዚህ ጋር የምነግራችሁን ነገር በቃል አንዳንድ ነገሮችን ማስታወሻ በደንብ ያዙ። ልክ ይህን ትምህርት እንደጨረሳችሁ ደግሞ ይህን ቪዲዮ የታችሁ ሲጨርሱ እዚህ ጋር መታችሁ ይህን መጽሐፋችሁን በደንብ አንብቡት ማለት ነው። ከዛ ምንም አዲስ ነገር አይኖረውም ማለት ነው። ስለዚህ ወደ መጽሐፉ ስንሄድ መጽሐፋችሁን አንድ ቀን እንደነገርኳችሁ ወደ 8 የሚደርሱ ዩኒቶች አሉት። የአዲስ ትምህርት ስርዓት መጽሐፍ ነው እዚህ ጋር የምትመለከቱት መጽሐፉ። ይሄ ፒዲኤፍ የሌላችሁ ተማሪዎች ካላችሁ ፒዲኤፍን ቴሌግራም ላይ እልክላችኋለሁ። የቴሌግራም ሊንኩን ደግሞ ታች ዲስክሪፕሽን ቦክስ ላይ አንብቡት፣ ከዛ ላይ ታገኙታላችሁ። ቀጥታ እዛ ገብታችሁ መጽሐፉን ዳውንሎድ ማለት ትችላላችሁ ማለት ነው። አሁን ቀጥታ ወደ ቻፕተሯ እንሄዳለን። ጂኦሎጂካል ሂስትሪ ኤንድ ቶፖግራፊ ኦፍ ኢትዮጵያ ይላል ዩኒት ዋን። እዚጋ እንደምትመለከቱት ሶስት ኮንተንቶች አሉት በዚህ ስር ጂኦግራፊ ጂኦግራፊካል ሚኒንግ ኤንድ ስኮፕ ኦፍ ጂኦግራፊ የሚላለ ጂኦግራፊካል ሚኒንግ ማለት ነው ዴፊኒሽን። አሁን ስለ ጂኦግራፊ ሲናጠና ስለሆነ ዋት ኢዝ ጂኦግራፊ የሚለውን መጀመሪያ ማወቅ አለብን ማለት ነው። ስለዚህ ይህ ዚስ ኢዝ ጂኦግራፊካል ሚኒንግ ጂኦግራፊ ማለት ምን ማለት ነው የሚለው ነው። ስኮፕ ኦፍ ጂኦግራፊ ስንል ዘ ኤክስተንት ዊች ምን ያክል ነው ጂኦግራፊ የሚያጠናው ብዛቱ ማለት እንግዲህ ብራንቾች ጂኦግራፊ ጂኦግራፊ የሚነካከው ፓርት ምን ምንድን ነው የሚለውን ነው። ስኮፕ ስንል ያው መጠኑ ወይም ደግሞ ብዛቱን ማለት ነው አይደለ? ለምሳሌ እኔ የሆነ ብዙ ነገር እውቀት አለኝ፣ እናንተ አላችሁ የተለያየ ሰዋል። ስኮፓችን ግን ይለያያል ማለት ነው። ስለዚህ ምን ያክል ነው ጂኦግራፊ እስከየት ድረስ ነው የሚሄደው፣ ምን ምን አይነት ፓርት ነው የሚያጠናልን የሚለውን ስኮፕ ኦፍ ጂኦግራፊ የሚለው ጋር እናያለን ማለት ነው። ከዛ ስንቀጥል ብራንች ኦፍ ጂኦግራፊ እንግዲህ ጂኦግራፊ ለማጥናት አንድ ሁሉም ነገር በአንድ ማጥናት ይከብዳል። ስለዚህ እየከፋፈልን ነው አይደለ? ስለዚህ ብራንች ኦፍ ጂኦግራፊ ጋር ሁማን ጂኦግራፊ ያለ ፊዚካል ጂኦግራፊ ብለን ሞስት በሁለት እንከፍላቸዋለን። ሶ እነኛም በደንብ እናያለን ማለት ነው። ስለዚህ እዚህ ጋር እነኝን በደንብ የምናይበት የመጀመሪያው 1.1 ላይ ነው፣ ቻፕተር 1 የመጀመሪያው ኮንተንት ላይ በደንብ እናያለን ማለት ነው። እነኝን እዚህ ጋር እንደምትመለከቷቸው ስኮፕ እናያለን፣ ብራንች እና ሚኒንግ የሚሉት ማለት ነው። ከዚህ በመቀጠል ሎኬሽን ሳይዝ ሼፕ ኦፍ ኢትዮጵያ የሚለውን እናያለን። ሎኬሽን ሳይዝ ኤንድ ሼፕ ምንድን ነው? የኢትዮጵያ መገኛዋ የት ነው? ሳይዝ ስንለው ምን ያክል ስፋት አላት ሳይዝ ማለት ነው። ለምሳሌ እናንተ የምትኖርበት ቤታችሁ እናንተ የሆነ ኤሪያ አለ አይደል? በሜትር ምናምን ኢትዮጵያ ምን ያክል ነው ስፋት? ልክ እንደዛ ማለት ነው። ሸፓ ምን ይመስላል? አሁን ለምሳሌ እናንተ የምትኖርበት ቤታችሁ እንደ አራት በአራት ማዕዘን እንደዚህ ከሆነ ኢትዮጵያ ወደ ምንድን ነው አፕሮች የምናደርገው የሚለው ሸፓ ምን ይመስላል? ሰርክል ነው፣ ሬክታንግል ነው፣ ትሪያንግል ነው ይመስለው ምንድን ነው ይመስለው የሚለውን በደንብ እናያለን ማለት ነው።
ከዛ ጂኦሎጂካል ሂስትሪ ኦፍ ኢትዮጵያ የሚል ነው ሶስተኛ የምናነኝ ካየን በኋላ ጂኦሎጂካል ሂስትሪ ኦፍ ኢትዮጵያ ማለት ነው። እንግዲህ እንዴት ነው የጂኦሎጂ አመጣጡ? ኢትዮጵያ ውስጥ ሃይላንዶች አሉ፣ ማውንቴን አለ፣ ሪቨርስ አሉ፣ ፕሌቶ አለ። እነዚህ ማውንቴን፣ ተራራው፣ ሸለቆ ምናምን እንዴት ተፈጠሩ እና በምን አይነት ሂስትሪ ውስጥ ነው የመጡት የሚሉትን ነገር በደንብ እናያለን። እንግዲህ መሬት ኤጅ ኦፍ አርዝ ወደ 4.5 ቢሊዮን ይርስ ነው አይደለም የሚለው እና ይሄን እንዴት ነው የምናጠናው? በኤራ እየከፋፈልን ኤራዎቹን ደግሞ ወደ ፔሪድ ከዛ ኤፖች እያልን እንቀጥላለን። ስለዚህ ያንን ነገር በደንብ እናያለን ማለት ነው። ስለዚህ ዛሬ የምናየው 1.1 የሚለው ጋር ጂኦግራፊ ሚኒንግ ስኮፕ ኤንድ ብራንች የሚለው ጋር ይሆናል ማለት ነው። ሶ ወደ እንትናችን ስንገባ እዚህ ጋር መተን ወደ ኖርማሊ ወደ የምንማርበት ፓርት ስንገባ ኮንተንቶቹ ምን ይመስላሉ የሚለውን አሁን የነገርኳችሁ ነው። ከዛ ውጭ ያው ብዙም አዲስ ነገር የለም። መጀመሪያ ይሄ ዩኒት የሚያጠናው ስለ ሁለት ነገር ነው፣ ስለ ኢትዮጵያ ኤንድ ጂኦግራፊ ብለን ብንከፍለው ፓርቱን። ጂኦግራፊ በሚለው ስር ሶስት ነገር እናያለን። ቅድም እንደነገርኳችሁ ዘ ሚኒንግ ኦፍ ጂኦግራፊ ማለት የጂኦግራፊ ትርጉሙ ምንድን ነው፣ ስኮፕ ምንድን ነው፣ ምን ያክል ፓርት ነው የሚያጠቃልልና አጠቃላይ ብራንቾቹ ምን ምን ናቸው? ሁለት ናቸው። ፊዚካል እና ጂኦግራፊ በደንብ እናያቸዋለን። ከዛ ኢትዮጵያ በሚለው ስል የኢትዮጵያን መገኛ ወይም ሎኬሽኗን፣ ሳይዟን ወይም ደግሞ ምን ያክል ስፋት አላት፣ ሼፓ ምን ይመስላል እና ደግሞ የኢትዮጵያን ጂኦሎጂካል ሂስትሪ በደንብ እናያለን ማለት ነው በዚህ ዙሪያ። አሪፍ። አሁን እንግዲህ ከመጀመሪያው ልንጀምር ነው። የጂኦግራፊ ሚኒንጉን እኔ ከዛ ስኮፑን እና ብራንቾቹን እናያለን ማለት ነው። ሚኒንግ ኦፍ ጂኦግራፊ ስንል ዋት ኢዝ ጂኦግራፊ ነው። ጂኦግራፊ እንግዲህ ስንል ዋት ኢዝ ጂኦግራፊ ከሚለው ነው የምንነሳው። እንግዲህ ጂኦ ማለት ምን ማለት ነው? አርዝ ከሚለው ነው የመጡ ማለት እና ግራፊ የሚል ሁለት ፓርቶች አሉት። ይሄ ምንድነው? ዴፊኒሽኑን ስንሰጥ ከቃሉ ጂኦግራፊ ከሚለው ቃል የመጣበትን ይሄ ምንድነው የቃሎቹን መምጫ። አሁን ለምሳሌ ዲሞክራሲ ስንል ዲሞ ኤንድ ክራሲ ከሚሉ ሁለት የግሪክ ቃሎች የመጡ ሲሆን ብለን አይደለ ዲፋይን የምናደርገው ልክ እንደዛ ጂኦ እና ግራፊ የሚሉ ነገሮች አሉት። ሶ ይሄ ትክክለኛ ኮንሴፕቱን አይገልጥልንም። ጀስት ይሄ የቃሉ መገኛ ነው። ዴፊኒሽን ስንሰጥ አንዳንድ ጊዜ ኤግዛምፕል በመስጠት ዲፋይን ልናደርግ እንችላለን፣ የተለያዩ ሜቶዶችን ተጠቅመ ማለት ነው። ስለዚህ ዋት እናንተ ልጅ አሁን ከአሁን በፊት ጂኦግራፊ ስለማታውቀው ጂኦግራፊ ማለት ምን ማለት ነው ስንል ልክ ቅድም እንደነገርኳችሁ ጂኦ ኤንድ ግራፎስ ከሚሉ ሁለት ቃሎች ነው የመጣው ይላል እዚህ ጋር መጽሐፋችሁ ላይ ማለት ነው። ስለዚህ እያንዳንዳቸው ምን ማለት ነው ስንል ጂኦ ሚንስ አርዝ ማለት ነው። ጂኦ ማለት አርዝ የሚለውን ነው የሚያመጣለን። እንትኛ ግራፎስ የምንላት ደግሞ ራይቲንግ ማለት ነው። አንድ ጋር ስታደረጓቸው ይሄን ይሄን አንድ ጋር ስታደረጉት ጂኦግራፊ ይመጣል። እነኝን ደግሞ አርዝ ራይቲንግ የሚል ነገር ይሰጣችኋል ማለት ነው። ግን ይሄ መሬትን መጻፍ ዳዝ ሜክ ሴንስ ለእናንተ ይሰጣል? ይሄ ትክክለኛው ዴፊኒሽን አይደለም፣ ግን ሳይንቲፊክ የሆነው ዴፊኒሽኑ እዚህ ጋር የምትመለከቱት ነው። ጂኦግራፊ ኢዝ ዘ ሳይንቲፊክ ስተዲ ኦፍ ዘ አርዝ፣ መሬትን ማጥናት። ግን ያጥናታችን ምን መሆን አለበት አለ? ሳይንቲፊክ መሆን አለበት። ሳይንቲፊክ ስተዲ ኦፍ ዘ አርዝ ዛት ዲስክራይብ ኤንድ አናላይሲስ ስፓሻል ኤንድ ቴምፖራል ቫሪሽን ኦፍ ፊዚካል ባዮሎጂካል ሂውማን ኤንድ ዜር ኢንተርሌሽንሽፕ ኤንድ ዳይናሚዝም ኦቨር ዘ ሰርፌስ ኦፍ ዘ አርዝ ይላል። አሁን እዚህ ጋር ነው በደንብ ይችን ነገር ማወቅ ያለባችሁ። ስፓሻል ኤንድ ቴምፖራል የምትል ነገር አለች እዚህ ጋር። ስፓሻል እና ቴምፖራል እነኝም ሁለቱን አውጥታችሁ ማወቅ አለባችሁ። መጀመሪያ ጻፉ። ስፓሻል ማለት ምን ማለት ነው? ስፔስ ከሚለው ነው የመጣው። ቴምፖራል የሚለው ደግሞ ታይም ከሚለው ነው የመጣው። ስለዚህ በጊዜና በቦታ የተለያዩ ፊዚካል እና ባዮሎጂካል ሂውማን የሆኑ ነገሮች ይቀያየራሉ። አሁን ለምሳሌ በቦታ ስንል እዛ አዲስ አበባ ውስጥ የሆነ የሚተገበር ነገር እና አሜሪካ ውስጥ ዋሽንግተን ዲሲ ያሉ ነገሮች እዛ ያሉ ፊዚካል አክቲቪቲዎች ባዮሎጂካሊ ከሰዎቹ ጋር ያላቸው ሪሌሽንሽፕ ሂውማን ፊኖሚ ነው እዛ የሚከናወነው እና እዚህ ኢትዮጵያ ውስጥ የሚከናወነው ይለያያል። ዊዝ ታይም ስንል ደግሞ ይሄ ስፓሻል ወይም ደግሞ ስፔስ ከሚል የመጣ ነው። ቴምፖራል ስንል ደግሞ ዊዝ ታይም ነው። ስለዚህ ታይም ደግሞ ቸንጅ ሲኖር አሁን እንግዲህ በ19 ወይም በ16ኛው ሴንቸሪ ኢትዮጵያ ውስጥ ያሉት አክቲቪቲዎች የሰዎቹ አክቲቪቲ ባዮሎጂካሊ ብታወት ፊዚካሊ ብታወት እና ደግሞ ዛሬ ያለው በ21ኛው ሴንቸሪ እና
በ16ኛው ሴንቸሪ ያሉትን ነገሮች በ16ኛው ሴንቸሪ ማለት ከ1600 እስከ 1690 እስከ 17ኛው መጀመሪያ አካባቢ ማለት ነው አይደለ? ስለዚህ በ1600 እና በ2004 ተመሳሳይ ነገር አታገኙም ማለት ነው። ስለዚህ ዊዝ ስፓሻል ኤንድ ቴምፖራል ቫሪሽን ሲኖር በመሬት ላይ የተለያዩ ነገሮች ልዩነቶች በጊዜና ቦታ ሲፈጠሩ እነኛን የሚያጠናልን ነው ማለት ነው አይደለም? የተለያዩ እነኛ ነገሮች ዳይናሚዝም አለ። ዳይናሚዝም ማለት የነገሮች መቀየር፣ ለምሳሌ አኗኗራችን ምናምን ይቀይራል። ኦን እርዝ ላይ መሬት ላይ ሆነ ነው አይደል? እንግዲህ ወደ ጨረቃ ሊሄድ ነው። የመሬቱ መልክዓ ምድር ይቀየራል። አንዳንዴ ተራራ የነበረው ይፈርሳል፣ ሜዳ የነበረው በቃ እንደዛ እያደረገ የተለያዩ ቫሪሽኖች አሉ። እነኛን የሚያጠናልን ሳይንቲፊክ በሆነ መንገድ የምናጠናበት መንገድ ጂኦግራፊ ይባላል። ይችን ቀለል ሳደርግላችሁ ጂኦግራፊ ኢዝ ዘ ብራንች ኦፍ ሶሻል ሳይንስ ዛት ስተዲ አባውት ዘ ስፓሻል ኤንድ ቴምፖራል ቫሪሽን ኦፍ ፊዚካል ባዮሎጂካል ኤንድ ሂውማን ፊኖሜና ኦን ዘ ሰርፌስ ብላችሁ መያዝ ትችላላችሁ ማለት ነው። ስለዚህ ለጂኦግራፊ ዴፊኒሽን ስትሰጡ ይሄኛው ሞር በቃ ሳይንቲፊክ የሆነ የጂኦግራፊ ዴፊኒሽን ነው ማለት ነው። ይሄኛውን የሁለተኛውን በደንብ መያዝ አለባችሁ። ጻፉ፣ ቪዲዮን ፓውዝ እያደረጋችሁ እያቆማችሁ ማስታወሻ መያዝ ትችላላችሁ። ከዛ እስኪ ወደ መጽሐፋችሁ እንሂድና ጂኦግራፊ እንግዲህ የተለያየ ሰው በየተለያየ ጊዜ የተለያየ ትርጉሞች ይሰጡታል። እስኪ ወደዛ እንሂድና ምን ምን አይነት ሚኒንግ ተሰጥቷል የሚለውን መጽሐፋቸው ላይ ደግሞ እኔ እንግዲህ ዋት ኢዝ ጂኦግራፊ የሚል ነገር አለ እዚጋ። ዱ ዩ ቲንክ ጂኦግራፊ ኢዝ ኤ ሲንግል ዩኒቨርሳሊ አክሴፕትድ ዴፊኒሽን ኢፍ ኖት ዋይ ይላል። ምን ማለት ነው እዚጋ? ጂኦግራፊ ሲንግል የሆነች ዴፊኒሽን አለው ብላችሁ ታስባላችሁ ወይ? ከሌለው ለምንድን ነው ይላል። እንግዲህ ጂኦግራፊን በቀላሉ እኛ ቅድም ዲፋይን አድርገነዋል አይደል? ግን ያቺ ዲፋይን ያደረግንባት ሜትር ምንድን ነው? ሲምፕል እና ዩኒክ በሆነች መንገድ፣ ያ ሳይንቲፊክ የሆነ ዴፊኒሽን ነው። ግን ለጂኦግራፊ ሲንግል የሆነች በሲንግል የሆነች መንገድ በአንድ በትንሽ በተመጠኑ ቃላት ኤክስፕረስ ማድረግ ኢስቶ ዲፊካልት ነው። ለምን እንደሆነ እዚህ መጽሐፋችሁ ላይ በደንብ የምናየው ነገር ነው ማለት ነው። ምን ይላል? ዘ ተርም ጂኦግራፊ ፈርስት አፒርድ ኢን ዘ ሂስትሪ አት ኤ ታይም ዌን ግሪክ ሲቪላይዜሽን ሪች ስፒክ ይላል። ምን ማለት ነው? ጂኦግራፊ የሚለው ቃል ፒክ ላይ የደረሰው ወይም ስለ ጂኦግራፊ ብዙ መወራት የደረሰው የግሪኮቹ ሲቪላይዜሽን በጣም አሪፍ በሆነበት ታይም ላይ ነው። እና እነኝህ ምን ብለው ዲፋይን እንዳደረጉ ጂኦግራፊ ሁለት ቃላቶችን ኮምፓይን አድርገው ነው፣ ጂኦ እና ግራፎስ ከሚሉ ማለት ነው። ቅድም እዚኛው ጋር ሳስተምራችሁ ምንድን ነው ጂኦግራፊ ከሁለት ግሪክ ቃላት የመጣ ነው ብያችሁ ነበር። እዛ ጋር አይደለም፣ ጂኦ ማለት እርዝ ነው፣ ግራፎስ ማለት ራይቲንግ ነው። ስለዚህ እነሱም እዚህ ጋር ምንድን ነው ልክ ያኛው ሜትድ እርዝ ራይቲንግ ብለው በቀላሉ ዲፋይን አድርገውታል ማለት ነው። ስለዚህ የተለያዩ ግን የግሪክ ፈላስፎች ለምሳሌ ኢራቶስቴንስ ዘፊሜስ ግሪክ ፈላስፋ ነው ይላል ከ276 እስከ 194 ቢሲ ጂኦግራፊ ማለት ዘ ፊልድ ኦፍ ስተዲ ዛት ዴል ዊዝ ዘ ዲስክሪፕሽንስ ኦፍ ዘ እርዝ ና ብሎ ዲፋይን አድርገው። ጂኦግራፊ ማለት እንግዲህ ስለ መሬት ሁልጊዜም ዲስክራይብ የሚያደርገልን ስለ መሬት የሚያጠናልን ቤዚክ የሆነ የሶሻል ሳይንስ ፓርት ነው። እንግዲህ ስለ መሬት ስናጠና ጂኦግራፊ መምጣት አለበት ብሎ የሚያምን ነው ማለት ነው ይሄኛው ሰውዬ። ስለዚህ መሬትን ዲስክራይብ አደረግን ማለት በተዘዋዋሪ ጂኦግራፊን አጠናን ማለት ነው ብሎ ነው ያለን ሰውየው። ስለዚህ ዘ ነምበር ኦፍ ዴፊኒሽን ሌሎችም ሰዎች ለጂኦግራፊ የሰጡት ዴፊኒሽን አለ። ለምሳሌ ይሄኛው ሰውዬ ኢራቶስቴንስ አሁን እንደነገርኳችሁ ጂኦግራፊ ዘ ዲስክሪፕሽን ኦፍ እርዝ ነው ሲል መሬትን ዲስክራይብ የሚያደርግልን ነው ማለት ነው ብሎ ተናገረ። ሁለተኛው ሰውዬ ደግሞ አሌክሳንደር ቮን ሁምቦልት ይሄኛው ምንድን ያለው ጂኦግራፊ ኢዝ ኤ ሲንቴሳይዚንግ ዲስክሪፕሽን ቱ ዘ ኮንተንት ኦፍ ጀነራል ዊዝን ዘ ፓርቲኩላር ስሮ ሜየርመንት ማፒንግ ኤንድ ሪጅናል ኢንፋሲስ ነው የሚለው። ምንድ ማለት ነው? ሲንቴሳይዚንግ ዲሲፕሊን ማለት ዲሲፕሊን ማለት የተለያዩ መርሆችን ምን ያደርጋል? ሲንቴሳይዝ ያደርጋል። እነኛ ግን የተለያዩ ሜየርመንቶችን፣ ማፖችን እና ደግሞ የተለያዩ ሪጅናል ኢንፋሲሶችን ተጠቅመን የተለያዩ የጂኦግራፊ ዲሲፕሊኖችን ወይም ደግሞ መርሆችን የምናወጣበት ፓርት ነው ብለው ነው የተናገረው። ያው እነኛውን የተለያየ ሰው የተነገሯቸው ናቸው። ለምሳሌ እናንተም ለምሳሌ
የምታውቁትን ነገር ቢጠይቋችሁ ስለምታውቁት ነገር ዲፋይን ታደርጋላችሁ። እነሱም አሁን የራሳችሁን ዴፊኔሽን ስለሰጡ ነው አሁን እዚህ ላይ ብዙ መጨናነቅ አይጠበቅባችሁም። ብቻ ኮንሲሳይዝ ኦክስፎርድ ዲክሽነሪ ደግሞ ብሎ ዲፋይን ያደርገዋል፣ ጂኦግራፊ ዘ ሳይንስ ኦፍ አርድ ሰርፌስ። ይህ አርድ ሰርፌስ ሳይንስ ነው ብሎ ዲፋይን ያደርገዋል። ይሄኛው ደግሞ ሃርትሾርን የሚባል ሰው የጂኦግራፊ ዘ ብራንች ኦፍ ኖሎጂ ዛት ኢዝ ኮንሰርንድ ዊዝ ዘ ፕሮቪዥን ኦፍ አን አኩሬት ኦርደርሊ ኢራሽናል ዲስክሪፕሽን ኦፍ ዘአርዝ ሰርፌስ። ሁሉም አሁን እዚህ ጋር የተለያየ አፕሮችን ቢጠቀሙ ያው ዲፋይን የሚያደርጉት መጨረሻ ላይ ስለ ሰርፌስ ያጠናሉ። ኤር ሰርፌስ ኤር ሰርፌስ እያሉ ስለዚህ እናንተ ቅድም የነገርኳችሁን ዴፊኒሽኑን ዋናውን ቤዚክ የሆነውን ነገር መያዝ ይህነኝ እያንዳንዶቹ ሰዎች አሉ። ግን እናንተ የምትዙት ይችኛዋል ጂኦግራፊ ኢዝ ዘ ሳይንቲፊክ ስታዲ ኦፍ ዘ አርዝ ሳት ዲስክራይብ ዘ ስፓሻል ኤንድ ቴምፖራል ቫይሬሽን ኦፍ ፊዚካል ባዮሎጂካል ኤንድ ሁማን ፊኖሜና ኦን ዘ አርዝ ሰርፌስ ብላችሁ አጭር የሆነች እና ቀልጣፋ የሆነች እና ኢንክሉሲቭ የሆነች ዴፊኒሽኗን በደንብ መያዝ ነው። ያኔት የሚባል ሰውዬ ደግሞ አሁን ከጊዜ ወደ ጊዜ እየመጡ ነው። ይሄ በ64 ነው፣ በ92 ይሄ በ68 አይደል። ጂኦግራፊ ዘ ሳይንስ ዛት ኮንሰርን ዊዝ ዘ ራሽናል ዴቨሎፕመንት ቴስቲንግ ቲዮሪ ኤክስፕላይን ኤንድ ፕሪዲክት ስፓሻል ኤንድ ሎኬሽን ኦፍ ስፓሻል ዲስትሪቢሽን ኤንድ ሎኬሽን ኦፍ ቲንግ ኤንድ ፊኖሜና ኦፍ ዘር ሰርፌስ። ይሄኛው ደግሞ እንዳለው ጂኦግራፊ ኮንሰርን የሚያደርገው ራሽናል ዴቨሎፕመንት ኤንድ ቴስቲንግ ቲዮሪ ነው። ቲዮሪዎችን ቴስት ማድረግ አለብን ስንመለሳችን ነው። እንግዲህ አሁን የተለየ ጥናት ሲጠና መጀመሪያ ጥያቄ ይመጣል ወደ እኛ ማለት ነው። ያ ማለት ለምሳሌ እንደዚህ ቀና ብላችሁ ሰማይን ስትመለከቱት ብሉ ነው፣ ለምን ብሉ ሆነ ብላችሁ ጥያቄ ጠይቃላችሁ። ከዛ በኋላ ጥያቄ ከጠየቃችሁ በኋላ እንደዚህ እንደዚህ እኮ ሊሆን ይችላል ብላችሁ ደግሞ በራሳችሁ የሆነ ፕሪሚሳይስ ወይም ደግሞ ታስቀምጣላችሁ። ያ ፕሪሚሲስ ይባላል። ኦኬ እንደዚህ የሆነው ከንትን ከንትን ስለተሰራ ሊሆን ይችላል፣ ሰማይ ላይ ይሄ ነገር ላለ ምናምን ብላችሁ አስቀምጣችሁ። ከዛ ያኛውን ደግሞ ትክክል መሆኑን ለማረጋገጥ ምን ታደርጎታላችሁ? ኤክስፐሪመንት ሰራላችሁ ማለት ያ ነው ቴስቲንግ ቲዮሪ ይባላል። ስለዚህ በጂኦግራፊ ቴስቲንግ ቲዮሪ አለ ማለት ነው። ለምሳሌ ተራራ እንዴት ይፈጠራል ብላችሁ እንግዲህ አርዝ ሰርፌስ ነው አይደለ? ሸለቆች እንዴት ይፈጠራሉ ብላችሁ ስታስቡ ለምሳሌ ሁለት ፎርሶች አሉ በመሬት ውስጥ የሚካሄዱ ሁለቱ ፎርሶች። ሁለቱ ፎርሶች እንዴት ሲገፋፉ ወደ ላይ የሆነ ነገር ይፈጥራሉ አይደል? እንደዚህ ከፍ ይላል፣ ከዚህም ጋር ወደ ላይ፣ ከዚህም ጋር ወደ ላይ ይወጣና እንደዚህ ከፍ ያለ ነገር ይፈጥራሉ ማለት ነው። ያ ማለት ፎልዲንግ ተፈጠረ ማለት ነው። ኢንተርናል ፎርስ ተፈጠረ ማለት ሁለቱ በመሬት ውስጥ ሲጋፉ መሬት እርስ በርሱ እንዲስቀፋ ወደ ላይ ቀና ይላል። ሲሳሳብ ሁለቱ ፎርስ እንዲሳሳብ ወደ ውስጥ እንደዚህ ተፈጠሩ ብላችሁ አሳያችሁና በዛ ሜት ሊፈጠራ ብላችሁ ልክ አናላይሲስ ልትሰጡ ትችላላችሁ ማለት ነው። ስለዚህ ቲዎሪዎችን ቴስት ለማድረግ እንጠቀምበታለን ነው። ኤክስፕላይን ፕሪዲክት ስፓሻል ዲስትሪቢሽን ማለት ያው ቅድም የነገርኩህ ስፓሻል ዲስትሪቢሽን ስንል በቦታ የተለያየ ቦታ ላይ የተለያየ ፊዚካል ፊኖሜና ሂውማን ፊኖሜና ኤንድ ባዮሎጂካል ፊኖሜናዎች አሉ። አሁን እንግዲህ በተለይ አውሮፓና አፍሪካ ውስጥ ያሉ ይህ ባዮሎጂካል ፊኖሚኖች ይለያያሉ። አውሮፓና አፍሪካ ውስጥ የሚካሄዱ የተለያዩ ነገሮች በብዙ መንገድ ይለያዩ። ስለዚህ ኦንስ ኤርዝ ሰርፌስ የተለያየ ቦታ የተለያየ ነገር ይካሄዳል። ይሄንን በጂኦግራፊ እናጠናለን ነው የሚለን። አሁን እነኚህ ሰዎች እንግዲህ ለጂኦግራፊ ዴፊኒሽን ሰጥተዋል። ሁሉንም ማወቅ ትችላላችሁ፣ ግን እናንተ ዋናውን ነገር በደንብ ማወቅ ነው ያለባችሁ እና የጂኦግራፊ ዴፊኒሽንም ይችኛዋን ነው ዴፊኒሽኗን በደንብ መያዝ ያለባችሁ። ይሄኛው ዴፊኒሽን ማለት ቅድም ያወራ ነው ማለት ነው። ጂኦግራፊ ኢዝ ሳይንቲፊክ ስታዲ ኦፍ ዘ አርዝ ዛት ዲስክራይብ ዘ ስፓሻል ኤንድ ቴምፖራል ቫሪሽን ኦፍ በስፔስ እና ስፓሻል ስንል ቦታ ነው የሚያመለክተን፣ ቴምፖራል ስንል ዊዝ ታይም ነው። ቫሪሽን ኦፍ ፊዚካል ባዮሎጂካል ኤንድ ሂውማን ፊኖሜና ኦን ዘር ሰርፌስ ብላችሁ የጂኦግራፊን ዴፊኒሽን መያዝ አለባችሁ ማለት ነው። እንግዲህ እዚህ ጋ ነው ዴፊኒሽኑ የሚያልቀው። ስለዚህ ዋት ጂኦግራፊ ስትባሉ እናንተ ዘጠነኛ ክፍል አዲስ ተማሪ ስለሆናችሁ ከዚህ ወዲያ ለጂኦግራፊ ትርጉም መስጠት ዴፊኒሽኑ መናገር ቀላል ነው ማለት ነው። ጂኦግራፊ ስለ መሬት የሚያጠና ሳይንቲፊክ የሆነ ነገሮችን ስለ መሬት የሚያጠናልን አንድ ሳይንስ ነው ወይም ደግሞ ዘ ብራንች ኦፍ ምንድን ነው ኖሎጂ ነው ትሉና፣ ግን ይሄንን የሚያጠናው ደግሞ ዊዝ ታይም ኤንድ ስፔስ ነው። ከጊዜና ከቦታ አንጻር የተለያዩ ነገሮች በመሬት ላይ አንጠር ሰርፌስ ሲለያዩ የሚያጠናልን ሶሻል ሳይንስ ነው። እንግዲህ ሳይንስ ይባል ናቹራል ነሱ እያልተባሉ ለሁለቱ የሚከፈሉ ግን ሶሻል ሳይንስ ነው። ግን ሶሻል ሳይንስ ላይ ብቻ አይደለም ጥቁ ናቹራል ሳይንስም ላይ ጥቅም አለው። በተለይ ኢንጂነሪንግ የምትገቡ ከሆነ
ኢንጂነሪንግ ላይ ስለ ጂኦግራፊ ስለ መሬት ምናምን በደንብ ታጠናላችሁ። ምክንያቱም መሬት ላይ ነው የተለያዩ ፕሮጀክቶች የሚሰሩት። ለምሳሌ ቤት የሚሰራው መሬት ላይ ነው፣ ፎቅ የሚሰሩት መሬት ላይ ነው አይደለ? ያንን እነኛም ፎቆቹ የሚሰራቸው ኢንጂነር ነው። መንገድ የሚሰራው መሬት ላይ ነው፣ ድልድይ የሚሰራው አይደል እንዴ? ስለዚህ ያንን ፎቅ ያ መሬቱ የአፈሩ መሸከም ይችላል አይችልም ብሎ በደንብ ያጠናል። ስለዚህ ለሶሻል ብቻ አይደለም ናቹራልም ላይ ያለ ግን በእናንተ ግሪድ ሌቭል ለብራንች ኦፍ ሶሻል ሳይንስ አስተዲያዎች ስፓሻል ኤንድ ቴምፖራል ቫሊዌሽን ኦፍ በቀላሎች ዴፊኒሽን ጂኦግራፊ ኢዝ ዘ ብራንች ኦፍ ሶሻል ሳይንስ ዛት ስተዲያዎት ዘ ስፓሻል ኤንድ ቴምፖራል ቫሪሽን ኦፍ ፊዚካል ባዮሎጂካል ኤንድ ሂውማን ፊኖሜና ኦን ዘ ሰርፌስ ብላችሁ በቀላሉ መያዝ ትችላላችሁ ማለት ነው። እንግዲህ አይ ቲንክ የጂኦግራፊን ትርጉም ትንሽ ተረድታችሁታል ብዬ ተስፋ አደርጋለሁ። ደግሞ በራሳችሁ ብዙ ነገር ማንበብ ትችላላችሁ ማለት ነው። ኦኬ፣ ከዚህ ወዲያ የምናየው ምንድን ነው? ስኮፕ ኦፍ ጂኦግራፊ የሚል ነው ማለት ነው። ስኮፕ ስንል ምን ማለታችን ነው? መጀመሪያ ስኮፕ ማለት ስኮፕ ሪፈር ቱ ዘ ኮንተንት ኦፍ ዘ ፊልድ ኤን ጊቭን ዲሲፕሊን እንደሚለው ምን ማለት ነው? የሆነ ዲሲፕሊን አለ። ለምሳሌ ጂኦግራፊ ቅድም የሆነ አንደኛው ሰው ዲፌንስ ያደረግ ምንድነው ብሎናል? ኢት ኢዝ ሲንቴሳይዚንግ ዲሲፕሊን ብሎናል። እዚህ ጋ ዲፌንስ እና ሲያደርግ ሲንቴሳይዚንግ ዲሲፕሊን ዲሲፕሊኖችን ሲንቴሳይዝ ያደርጋል ማለት እነኛን ዲሲፕሊኖች እንዴት ነው ትክክል ናቸው ወይ ወይስ አይደሉም ወይ ብሎ የሚያጠና ማለት ነው። ስለዚህ እዚህ ጋር አሌክሳንደር ቮን የሚባለው ሰውዬ ሲንቴሳይዚንግ ዲሲፕሊን ያደርጋል ይላል። ዚህ ጋር እንደምትመለከቷ ማለት ነው። አሁንም እዚኛው ጋር ስንመጣ የሆነ ዲሲፕሊን አለ። ያ ዲሲፕሊናችን አሁን እዚህ ጋር ዛት ጂኦግራፊ ማለት ነው። ስለዚህ ስኮፕ ኦፍ ጂኦግራፊ ስናጠና ምንድን ነው የምናጠነው? ዘ ኮንተንት ኦፍ ዘ ፊልድ ምን ያክል ኮንተንት ነው የሚያጠነው ብዛቱ የሚለውን ነገር የሚያጠናልን ይሆናል ማለት ነው። ሶ ዘ ስኮፕ ኢዝ ቬሪ ዋይድ ኤንድ ዳይናሚክስ ነው ይላል። ስኮፑ በጣም ዋይድ ነው ስንል ምን ማለታችን ነው? በጣም ብዙ ነገሮችን በጂኦግራፊ እናጠናለን። ዳይናሚክ ነው ስንል ደግሞ ይቀያየራል። አሁን ቅድም እንደነገርኳችሁ ዊዝ ታይም ኤንድ ስፔስ ከጊዜና ከቦታ አንጻር ስናየው ጂኦግራፊ ላይ ወይም መሬት ላይ የሚካሄዱ ነገሮች የተለያየ ነገሮች ይካሄዳሉ። ስለዚህ በጣም ዋይድ ነው ስኮፓችን። የስኮፕ ኦፍ ጂኦግራፊ ኢዝ ዋይድ ኤንድ ዘ ስኮፕ ኦፍ ጂኦግራፊ ዳይናሚክስ ነው ማለት ከጊዜ ወደ ጊዜ የሚቀያየር ነው ማለት ነው። ስለዚህ ስተዲ ዘ ፊዚካል ሂውማን ፊቸር ኦፍ ዘ ወርልድ እንግዲህ ዓለም ላይ ያሉትን ፊዚካል እና ሂውማን ፊቸር፣ ፊዚካል ማለት በተፈጥሮ የምናገኛቸው ናቸው፣ ሂውማን ደግሞ ማለት ሰው ሰራሽ የምናጠናቸው ናቸው። አሁን ፊዚካል የሆኑ የመልክዓ ምድር ወይም ደግሞ ቶፖግራፊ ኦፍ ዘ ኤርዝ ሰርፌስ የመሬቱን አቀማመጥ እነኛን እናጠናለን። ስለ የተለያዩ መሬት ላይ የሚካሄዱ ደግሞ የተለያዩ ፎርሶች አሉ፣ ኢንተርናል እና ኤክስተርናል ፎርስ የምንላቸው ማለት ነው። ስለዚህ ኢንተርናል ፎርስ ምንድን ነው፣ ኤክስተርናል ፎርስ ምንድን ነው የሚለውን ነገር በደንብ እናጠናለን ዛሬ ማለት ነው። ምንድን ነው ስተዲ የምናደርግበት ነገር በእርዝ ሰርፌስ ላይ የሚሄዱትን እነኚህ ዳይናሚክ እና በጣም ሰፊ የሆኑ ነገሮችን የሚያጠናልን ነው ስኮፑን ስናይ ማለት ነው። ሶ በስኮፑ ስር ምን ምን ነገሮችን እናያለን ስንል ሃይድሮስፌር እናያለን። ሃይድሮስፌር ማለት ኦል ወተር ቦዲ ማለት ነው። እንግዲህ በጂኦግራፊ ሁሉንም ወተር ቦዲዎች እናጠናለን። ስለዚህ የሚያጠናልን ደግሞ ሃይድሮስፌር ይባላል ማለት ነው። ሃይድሮ ማለት ወተር ማለት ነው። ስፌር ማለት ሁሉንም ነገር የሚያለን ማለት ነው አይደለም? ስለዚህ ሃይድሮስፌር ሁሉንም የውሃ አካላቶች የምናጠናበት በጂኦግራፊ አንደኛው ጂኦግራፊ ውስጥ የሚገኝ ምንድን ነው ማለት ነው ስኮፓችን ነው ማለት ነው። ስለዚህ ሃይድሮስፌር ላይ ሃይድሮ ማለት ወተር፣ ሃይድሮሎጂ ከሚል ሃይድሮሎጂ ማለት ስተዲ አባውት ወተር ማለት ነው፣ ስለ ውሃ የሚያጠና ሳይንስ ማለት ነው። ስለዚህ ሃይድሮስፌር ስንል ደግሞ ኢት ኢዝ ዘ ስኮፕ ኦፍ ጂኦግራፊ ዛት ስተዲ አባውት ኦል ወተር ቦዲ። እንግዲህ እነኛ ወተር ቦዲዎች ምን ይሆናሉ? ዝናብ አለ። አሁን ለምሳሌ ስለ ዝናብ ስታጠኑ ዝናብ መቼ መቼ ይጥላል ፕሬዲክት ይደረጋል፣ በትይዩን ትንበያለ። ከዛ በዛ ተጨማሪ ደግሞ ምን ያክል ዝናብ ለሚጥለው ለምሳሌ ይለካል። ባይዘው ዝናብ የሚጥለው ዝናብ መሬት ላይ ኢንጂነሪንግ ስትማሩ እኔ ተምደዋል። ለምሳሌ ምን ያክል ዝናብ ነው የሚጥለው፣ ወንዞች፣ ጅረቶች ምናምን የሆነ ወንዝ ጋር ሄዳችሁ በዛ ወንዝ ላይ ምን ያህል ውሃ ፓስ ያደርጋል ምናምን የሚሉትን ነገሮች ስለ ወተር ቦዲ ታጠናላችሁ። ስለ ሀይቅ ስታጠኑ ጥልቀቱ ምን ያክል ነው፣ ምን ያክል በጣም እዛ ውስጥ ምን ያክል እንትኖች ይኖራሉ ምናምን
ታይፕ ኦፍ ወተሩ ጨዋማ ውሃ ነው ወይስ ጨዋ አልባ ፍሬሽ ወተር ነው ምናምን እያላችሁ ብዙ ነገር ስለ ውሃ ታጠናላችሁ። ስለዚህ የሚያጠናልን ሃይድሮሎጂ ይባላል። ኢንኬዝ ኦፍ ጂኦግራፊ ደግሞ ሃይድሮስፌር እንለዋለን ማለት ነው እዚጋ። ስለዚህ ሃይድሮስፌር ስለ ወተር ቦዲ አጠቃላይ የሚያጠናልን ነው ማለት ነው። ካሉን እንትኖች ውስጥ ስለ ወተር ቦዲ ያጠናልናል። ከዚህ በመቀጠል ሌላው የምናየው ነገር ምንድነው? ባዮስፌር ነው። ባዮስፌር ማለት ባዮ ማለት ሊቪንግ ህይወት ያለው ነገር ነው። እዚ ጋር ሃይድሮ ወተር አልነበር ያልኳችሁ፣ ሪፈርቱ ኦል ሊቪንግ ኦርጋኒዝም ሁሉንም ህይወት ያላቸውን ነገሮች የምናጠናበት ነው። ኢን ኦን ኤጋ ኢን ኤንድ ኦን ዘ አርት ሰርፌስ ይላል። እንግዲህ ህይወት ያላቸው ነገሮች የት ነው የሚኖሩ ካላችሁ፣ ሁለት ቦታ ይኖራሉ። ወይ መሬት ሰርፌስ ላይ ከላይ ይኖራሉ፣ ወይም ደግሞ ኢንሳይድ መሬት ሰርፌስ ውስጥ ይኖራሉ። ለምሳሌ መሬት ሰርፌስ ላይ ከላይ የሚኖር ሊቪንግ ህይወት ያለው ነገር ምንድን ነው ካላችሁ፣ ሰው ራሱ ማለት ነው። ለምሳሌ እኛ ከመሬት ላይ ከላይ ነው የምንኖረው አይደለ? ኦን ዘ አርት ሰርፌስ ነው የምኖረው፣ ሊቪንግ ቲንግ ነው። ሊቪንግ ቲንግ በራሱ ምን ማለት ነው ካላችሁኝ፣ ሰባት ዘ ካራክተሪስቲክስ ኦፍ ላይፍ የሚባለው ባዮሎጂ ላይ ትማራችኋላችሁ። ህይወት ያለው ነገር ይራባል፣ ህይወት ያለው ነገር ያድጋል፣ ምናምን ምናምን የሚሉ እንትኖች አሉት። ሊቪንግ ኦርጋኒዝም ለመባል ማሟላት ያለብን መስፈርቶች አሉት አይደለ? ስለዚህ ሊቪንግ ኦርጋኒዝሞች በመሬት ውስጥ እና በመሬት ውስጥ ለምሳሌ ማይክሮባክቴሪያዎች ይኖራሉ፣ የተለያዩ እንትናሉ። ለምሳሌ አውሬ መሬት ውስጥ ይኖራል አይደል? የተለያዩ ነገሮች መሬት ውስጥ የሚኖሩ መሬት ሰርፌስ ላይ የሚኖሩ ሁለቱንም የሚያጠናልን የጂኦግራፊ ፓርት ባዮስፌር ይባላል። ባዮ ሚንስ ሊቪንግ ቲንግ የምትለውን ነው የምትናገርልን። ባዮስፌር ደግሞ አጠቃላይ ያለውን ነገር የሚነግረን ነው። ስለዚህ ሃይድሮስፌር ስለ ወተር ቦዲ የሚያጠናልን ነው። ባዮስፌር ስለ ሊቪንግ ኦርጋኒዝም መሬት ላይ ያሉትንም ኢን ኤንድ ኦን የምትለው ማለት በመሬት ውስጥ ያሉትንና በመሬት ላይ ያሉትን የሚያጠናልን ነው። ሶስተኛው ምንድን ነው? አትሞስፌር ማለት ነው። አትሞስፌር ስንል አትሞስ ስንል ምንድ አየር የሚለውን ነው የሚሰጥልን። አሁን አየር ላይ ኦል አስፔክት ኦፍ ኤር ኮምፖዚሽን ሰራውንዲንግ አወር ፕላኔት፣ በእኛ ፕላኔት ውስጥ ያሉት አየር ውስጥ ሁሉንም፣ ስለዛ ስለ አየር ውስጥ የሚያጠናልን የጂኦግራፊ ፓርት ነው። እንግዲህ ምንን አጠና? መጀመሪያ ሞተር ቦዲውን ያጠናላል ጂኦግራፊ፣ ከዛ ደግሞ መሬት ውስጥና መሬት ላይ የሚገኙ ህይወት ያላቸውን ነገሮች ያጠናላል። አሁን ደግሞ አየር ላይ ስለ አየርም ያጠናላል። አየር ኮም ስለ አየር እንዴት ያጠናል? ምን ያጠናል ካላችሁ ደግሞ ስለ አየሩ ኮምፖዚሽኑ፣ አየሩ ከምን ከምን እንደ የተሰራው፣ አየር ላይ ምን ምን አለ? ኦክሲጅን፣ ናይትሮጅን፣ ካርበን ዳይኦክሳይድ እነኚህ ነገሮች አሉ አይደለ? ስለዚህ እነኚህ ኮምፖዚሽኑ ያጠናል። ብዙ ካርበን ዳይኦክሳይድ ካለ ወይ አየር ብክለት አለ ማለት ነው፣ አየር ፖሊሽን። ስለዚህ ይሄ ደግሞ ወደ ብዙ ነገር ያመራል ምናምን ብሎ አብይ አህመድ ሰምታችሁ ታውቃላችሁ? አሁን የኢትዮጵያ ፕራይም ሚኒስትር ግሪን ሌጋሲ ወይም ደግሞ አረንጓዴ አሻራ እያለ ይሆናል። አሁን የተለያየ ቦታ ሲሄድ የተለያየ ስብሰባ ላይ እኛ ይህን ያህል እጽዋት ቢሊየን ቻ ተክለ ምናምን ምናምን የሚል ነገር አለ። ያለ ምንድን ነው አየር ላይ የአየር ብክለት ለመቀነስ በጣም አድቫንቴጅ ስላላቸው ነው። ያው ዘጠነኛ ክፍል ስትደርሱ ስለዚህም ብዙ ነገር ታውቃላችሁ ብዬ አስባሉ። ስለዚህ ስለ አትሞስፌር የሚያጠናው አጠቃላይ ስለ አየር የሚናይበት ፓርት ነው። ሌላው ሊቶስፌር ነው። ይችኛዋ ሊቶስ የምትለው ሶሊድ ላየር ኦፍ አርዝ ማለት ነው፣ ሶሪ ሮክ ማለት ነው። ስለዚህ ዘ ሶሊድ ላየር ኦፍ ሮክ፣ ስለ ሮክ፣ ስለ አፍ፣ ስለ ድንጋይ። እንግዲህ መሬት ላይ ሁለት አይነት ሰርፌስ ነው ያለው አይደል? አፈር አለ፣ ድንጋይ አለ አይደል? ስለዚህ ስለ ሊቶስፌር የሚባለው ፓርት ስለ ድንጋዮች ያጠናል። ምን አይነት ድንጋይ ነው እዛ አካባቢ ያሉ? ጠንካራ ነው? ምን አይነት ነው? ምን አይነት ጥቅም አላቸው እነኛ ድንጋዮች? ስለዚህ ስለ እነኛ የሚያጠናልን መሬት ሰርፌስን ከበር ያደረጉ ኢንቴር ምን አሉ ስቶን አለ አይደል? አሁን ቤት ሲሰራ ፎቆች ምናምን ትላልቅ ፎቆች ሲሰሩ ወደታች በደንብ ይቆፈራል እስከታች እስከሚጠልቅ ድረስ ምንድን ነው አሁን ለምሳሌ የአባይ ግድብ ሲሰራ ፋውንዴሽኑ ወይም ደግሞ መሰረት የምንለው ተቆፍሮ ሳውንድ የሆነ ፋውንዴሽን መገኘት አለበት። ሳውንድ ፋውንዴሽን ማለት ያንን ግድብ በስርዓት መሸከም የሚችማ። ለምሳሌ እንደዚህ ቁጭ አልኩበት ከታች ወንበር አለ፣ ያ ወንበር እኔን መሸከም ካልቻለ እኔ ወድቃለሁ አይደል? ልክ እንደዛ ቤት ሲሰራ፣ ድልድይ ሲሰራ፣ የተለያዩ ነገሮች ሲሰሩ የሆነ ነገር የሚያልፍበትን ማጥናት አለብን። መሰረቱን ወይም ደግሞ ፋውንዴሽኑ ማለት ነው። ስለዚህ ሊቶስፌር የምንለው ሶሊድ ሮክ ላየርን የሚያጠናልን የጂኦግራፊ ስኮፕ ነው። ስለዚህ ሊቶስፌር ላይ ሁሉም ከአፈር ቀጥሎ የምናገኛቸው ወይም ደግሞ ከአፈር ላይ ያሉ ስለ ድንጋዮች አጠቃላይ ስለ እነኛ ድንጋዮች ደግሞ መሬትን ፓርትን ከበር አድርገውታል። እንዴት ተሰራ ድንጋይ እንዲሰራል የሌላ ፓርት ነው፣ ሌላ ቪዲዮ ያሳያቸዋል። ለማንኛውም
ስለዚህ የሚያጠናል ሊቶስፌር ይባላል ማለት ነው። እንግዲህ ሃይድሮስፌር ስለ ውሃ ያጠናል፣ ባዮስፌር ስለ ህይወት ስላላቸው ነገሮች ያጠናል፣ አትሞስፌር ስለ አየር ያጠናል፣ ሊቶስፌር ደግሞ ስለ ሶልድ ላየር ኦፍ ሮክ ዛት ከቨር ኢንተር ሰርፌስ ኦፍ ዘ አርዝ ኢን አወር ፕላኔት አይደል? ስለዚህ ያጠናል። አንድ ክሽ ቀጠው ምን ይሆን? ቀጠው አንትሮስፌር ነው። ቀጠው ዝጋ እና የመጨረሻው አንትሮስፌር ነው። አንትሮስፌር አንትሮስ ማለት አንትሮፖስፌር አንትሮፖስፌር ማለት ማለት ነው ስለ ኢንቫይሮንመንታችን የሚያጠና ነው። ስለዚህ ኢዝ ፓርት ኦፍ ኢንቫይሮንመንት ዛት ሞዲፋይድ ባይ ሂውማን በሰዎች ሞዲፋይድ የተደረጉ ኢንቫይሮንመንቶችን የሚያጠና ነው። ለምሳሌ ድሮ አዲስ አበባ ውስጥ ያለው ኢንቫይሮንመንት እና አሁን ያለው ኢንቫይሮንመንት ይለያያል። አሁን ድሮ በፊት አዲስ አበባ ውስጥ አዲስ አበባ ከተማ ከመመስረቷ በፊት ያለው ኢንቫይሮንመንት ሌላ ነው። አሁን ደግሞ ሌላ ኢንቫይሮንመንት ነው ያለ። አሁን ላይ ያለው ኢንቫይሮንመንት ምን ተደርጓል? ሞዲፋይድ ተደርጓል። ሰዎች ቀይረውታል። መንገድ ሰርተውበታል፣ ቤት ሰርተውበታል፣ አይደል? ፓርክ ሰርተውበታል፣ ድልድይ ተሰርቶበታል፣ ስቴዲየም ተሰርቶበታል፣ የአየር ባቡር መንገድ ተሰርቶበታል። ስለዚህ የድሮ ኤንቫይሮንመንት ድሮ ያለው አሁን ላይ ሞዲፋይድ ተደርጓል ማለት ነው። ኦልሬዲ ተቀይሯል ማለት ነው። ስለዚህ ከተቀየረ ያንን ደግሞ ሌላ ጥናት ነገር እንደ ድሮ ብዙ ነገር የተቀየሩ ይችላሉ። ያን የተቀየረውን ነገር ማጥራት አለብን። ስለዚህ በሰዎች የተቀየረ ኤንቫይሮንመንትን የሚያጠናልን አንትሮፖስፌር ይባላል ጂኦግራፊ ላይ ማለት። ስለዚህ አሁን ስለ አዲስ አበባ ስናጠና ድሮ ቤት ሳይሰራበት ምናምን ምናምን ያለውን ሳይሆን አሁን ላይ ቤት እያለው ሁሉም ነገር እያለው ያለውን ነገር ነው ማለት ነው። ስለዚህ ስኮፕ ኦፍ ጂኦግራፊ ስንል ጠቅላላ ታደርግላችሁ እዚህ ጋር የምታዩትን ነገር ማስታወሻ በደንብ ጽፉ እያዛችሁ ቪዲዮን እያቆማችሁ ፓውዝ እያደረጋችሁ ቢሆን እናንተ ዘጠነኛ ክፍል ስለሆናችሁ ከአሁኑ ማስታወሻ መያዝ ልመዱ። አስራ ሁለተኛ ክፍል የምትፈተኑት ከዘጠነኛ ክፍል እስከ አስራ ሁለተኛ ክፍል ድረስ የሚወጡ ከዚህ ከጂኦግራፊ ትምህርት ላይ ማለት። ስለዚህ ከአሁኑ ጀምራችሁ እዚህ ላይ በደንብ እያነበባችሁ ጊዜም ስላላችሁ በደንብ እያዛችሁ መሄድ አለባችሁ። ማስታወሻ ያዙ። ጥቅልል ስናደርጋት እዚህ ጋር ስኮፕ ኦፍ ጂኦግራፊ የምትለውን ስኮፕ ማለት ምን ማለት ነው መጀመሪያ የምትለው ማወቅ አለባቸው። ጂኦግራፊን ተለይ ዲፋይን አድርገን ስለመጣ ማለት ነው። ስኮፕ የምትለውን ደግሞ እዚጋ ዲፋይን አድርገን ኢት ሪፈር ቱ ዘ ኤክስተንት ምን ማለት ነው ዘ ኮንተንቱ ምን ያክል ስፋት አለው። ኢት ሪፈር ቱ ዘ ኮንተንት ኦፍ ዘ ፊልድ ኢን ኤ ጊቭን ዲሲፕሊን ምን ያክል ኮንተንት አለው። ለምሳሌ አንድ ቀን መጀመሪያ ላይ ስለ ጂኦግራፊ ከአሁን በፊት የሰራው ቪዲዮ ላይ ማለት ነው ኮንተንት ኦፍ ጂኦግራፊ ነግሬያችኋለሁ። እናንተ የምትማሯቸው ያ ማለት ዩኒት ዋን ላይ ይሄን ትማራላችሁ፣ ዩኒት ቱ ላይ ይሄን፣ ዩኒት ስሪ ያኩ ነግሬያችኋለሁ። ያ ኮንተንት ነው። ልክ ጂኦግራፊንም እንዳጠቃላይ ይሄንን ስለዚህ ፓርቲ ይሄን ይዛል ይሄን ይዛል ብሎ አጠቃላይ ያለው ነገር የሚያጠቃልል ነው። ግን እነኝህን ስኮፖች ደግሞ ወደ አራት ሃይድሮስፌር ብለን ስለ ወተር የሚያጠናውን አየን፣ ባዮስፌር ብለን ስለ ህይወት ስላላቸው ነገሮች አትሞስፌር ብለን ደግሞ ስለ አየሩ አየን፣ ሊቶስፌር ስለ ደጋው አየን፣ አንትሮፖስፌር ደግሞ ሞዲፋይድ ስለተደረገው ኤንቫይሮንመንት አየን። ስለ እነኝህ ስለ አጠቃላይ የሚያጠናለን ስኮፕ ኦፍ ጂኦግራፊ ብለን እንይዘዋለን ማለት ነው። ያው ወደ መጽሐፋችሁ ሄዳችሁ ከዚህ ወዳ ያሉትን ነገሮች ማየት ነው። እዚህ ጋር ስኮፕ ኦፍ ጂኦግራፊ ይላል እንደምትመለከቱት ማለት ነው። ስኮፕ ስንል ምን ማለታችን ነው? ኤም ከሚለው ጀምራችሁ ስኮፕ ሪፈር ቱ ዘ ኮንተንት ሃው ብሮድ ኦር ናሮ ማለት ነው። የሆነ ነገር ምን ያክል ሰፊ ነው፣ ምን ያክል ጠባብ ነው የሚሉትን የሚያጠናል ነው። እዚህ ጋር ያወራኋችሁ ነገር ሁሉም አለ። እነኚህን እዚህ ጋር ያሉትን ግን በደንብ መያዝ አለባችሁ ማለት ነው። ሁሉንም እስከነ ዴፊኔሽናቸው አንትሮስፌር ምንድን ነው፣ ሊቶስፌር ምንድን ነው የሚሉትን ነገሮች ሁሉንም እያቸው ማለት ነው። እኔ መጽሐፋችሁ ላይ ያለ ነገር አልዘልም፣ ግን መጽሐፉ ላይ አንዳንድ ጊዜ ለእናንተ ተውላችኋለሁ። ልክ ቪዲዮን እንደጨረሳችሁ ቀጥታ ገብታችሁ መጽሐፋችሁ ላይ ማንበብ ነው ማለት ነው እናንተ ያለባችሁ ነገር። ሶም ቀጣይ እንግዲህ እነኝን ሁሉ ካየን በኋላ ዘ ማጆር ኤሪያ ኦፍ ጂኦግራፊ ፎከስ የሚያደርግባቸው ምን ምን ላይ ነው የሚል እዚህ ጋር አለ። ያ ማለት ጂኦግራፊ ፎከስ የሚያደርገው ምን ምን ላይ ነው፣ ምን ምን ነገሮችን ነው ስንል አርዝ ላይ ፎከስ ያደርጋል። ስለ መሬት ያጠናል። ስለ መሬት ያጠና ደግሞ የመሬትን ፖዚሽኑ እንዴት ነው፣ መሬት ሙቭ ታደርጋለች አይደለ? ስለ መሬት መንቀሳቀስ ያጠናናል ማለት ነው። ስለዚህ ዲፈረንት ፊቸር ፊዚካል ፊቸሮችን ያጠናናል። ፊዚካል ፊቸር ስንል በመሬት ውስጥ የተለያዩ ቫይሬሽን ለማምጣት የሚመጡ ፎርሶች አሉ። ለምሳሌ አንደኛው ፎርስ ከዚህ ወደዚህ የሚገፋለ፣ አንደኛው ፎርስ ደግሞ ከዚህ ወደዚህ የሚገፋለ። ሁለቱም ሲገፋፉ እንደዚህ አይነት ሰርፌስ ነው የሚፈጥሩት አይደል? ስለዚህ ያ ማለት ከዚህም ሲገፋው የወዳኛውም ሲገፋው የሆነ እንደዚህ ከፍ እንደዚህ ነገር ይፈጠራል። ይሄኛውም ከሆነ ማለት ነው ተራራ ሆነ ማለት ነው።
ወደዚህ የሚገባቡ ከሆነ የሚሳሳቡ ከሆነ ደግሞ እንደዚህ አይነት ነገር ነው የሚፈጥሩት። ይሄኛው ደግሞ ሸለቆ የሆነ ማለት። ስለዚህ እነኚህ ቫይሬሽኖች የአርዝ መሬቱን የተለያዩ ሼፕ በመሬት ውስጥ ኢንተርናል ፎርስ የምንላቸው በመሬት ውስጥ የሚካሄዱት የመሬትን ስትራክቸር ይቀይራሉ ማለት ነው። ዘ ሪሌሽንሽፕ ቢትዊን ሂውማን ቢንግ ኤንድ ናቹራል ኤንቫይሮንመንት፣ የሰዎችና የኤንቫይሮንመንት ሪሌሽንሽፕ ምንድን ነው? እንግዲህ ሰዎች ኤንቫይሮንመንትን ሞዲፋይ ያደርጉታል፣ ይቀይሩታል አይደለ? ስለዚህ ሪሌሽንሽፓቸው ምንድን ነው? ብዙ ሰዎች የዛ ሰፈር እየሰፈሩ ሲሄዱ የአካባቢው ሁሉም ነገሩ ይቀያየራል ይላል። ዘ ኮንዲሽን ኦፍ ሎ ፓርት ኦፍ አትሞስፌር፣ ስለ አትሞስፌር ሰብሲኩዌንት ዌዘር ዌዘር ኤንድ ክላይሜት፣ ዌዘር የአየር ሁኔታ የአየር ንብረት ምናምን ታች ክላስ የተማራችኋቸው ስለ እነኛ ያጠናል። ማቴሪያል ዛት ሜክ አፕ አርዝ ኤንድ ኢትስ ዳይቨርስ ላንድ ፎርም፣ ስለ መሬትን ስለሰሩ ስለ ላንድ ፎርም ማለት ስለ መሬት አቀማመጥ ስለ እነኛ አጠቃላይ የሚያጠናል ነው። ስለ ሂውማን ማጆር ኢኮኖሚካል አክቲቪቲ ኤንድ ኢምፓክት ኦፍ ኤንቫይሮንመንት፣ ሂውማን አክቲቪቲ ኢኮኖሚካል አክቲቪቲ የምንላቸው የምንላቸው ሰው ለመኖር ምን ምን ነገሮችን ያደርጋል ማለት። ስለዚህ እነኛን ኢኮኖሚካል አክቲቪቲዎች ነው እዚህ ጋ የሚያጠናል ማለት። ስለዚህ እነኚህ ከላይ ያሉትን ነገሮች መጽሐፋችሁ ላይ ያሉትን ይሄ ቪዲዮ ልክ እንዳለቀ ገብታችሁ አንብቧቸው ማለት ነው። ስለዚህ የዛሬው ቪዲዮ እዚህ ጋር እናቆምና ኔክስት ደግሞ እዚህ ጋር እንደምትመለከቱት ብራንች ኦፍ ጂኦግራፊ የሚል አለ። ብራንች ኦፍ ጂኦግራፊ ሁለት ናቸው። እነሱን በደንብ እናያለን ቀጥሎ ቪዲዮ ላይ ማለት ነው። ግን የዛሬው ቪዲዮ እዚህ ጋር እናቆም። እንግዲህ ሪቫይዝ ለማድረግ ያህል ዛሬው ትምህርት ላይ ማወቅ ያለባችሁ ሁለት ነገር አለ። አንደኛ እናንተ ዘጠነኛ ፍ ስለሆናችሁ ጂኦግራፊ የሚለውን ነገር ዲፋይን ማድረግ አለባችሁ። ሰው መጥቶ ጂኦግራፊ ምንድን ነው የሚላችሁ ኢናፍ የሆነ ዴፊኒሽን መስጠት አለባችሁ። እንዴት ነው የምሰጡት? ጂኦግራፊ ኢዝ ዘ ብራንች ኦፍ ሶሻል ሳይንስ ዛት ስተዲ አባውት ዘ ስፓሻል ኤንድ ቴምፖራል ቫሪሽን ኦፍ ሂውማን ባዮሎጂካል ኤንድ ሂውማን ኤንድ ባዮሎጂካል ፊኖሜና ኦን ዘር ሰርፌስ ብላችሁ በቀላሉ ዲፋይን ማድረግ ትችላላችሁ። ቅድም ደግሞ የተለያዩ ሰዎች ለጂኦግራፊ የተለያየ ዴፊኒሽን ሰጥተዋል። ያን ዴፊኒሽን ገብታችሁ መጽሐፋችሁ ላይ ስታነቡ ሁሉንም ታገኙታላችሁ ማለት ነው። እነኛ ሰዎች ምን አሉ? እንትና እንዲህ ብሎ ዲፋይን አድርጎታል። እዚህ ጋር የምታዩቸው ሰዎች ለጂኦግራፊ ትርጉም የሰጡ ሰዎች ናቸው። እንትና እንደዚህ እያለ ምናምን እያላችሁ በዚህ ሜትድን ዲፋይን ማድረግ ትችላላችሁ። ከዛ ደግሞ ሳይንቲፊክ የሆነው የጂኦግራፊ ዴፊኒሽን ከተባላችሁ ይህ እዚህ ጋር የምትመለከቱት ዴፊኒሽን ዋን ጂኦግራፊ ሳይንቲፊክ ስተዲ ኦፍ ዲስክራይብስ ኤንድ አናላይሲስ ስፓሻል ኤንድ ቴምፖራል ቫሪሽን ኦፍ ፊዚካል ባዮሎጂካል ኤንድ ሂውማን ፊኖሜና ኤንድ ዘር ኢንተርሌሽንሽፕ ኤንድ ዳይናሚዝም ኦን ዘ ሰርፌስ ብላችሁ ዲፋይን ማድረግ ትችላላችሁ ነው። ይህን ዲፋይን ካደረጋችሁ በኋላ ጂኦግራፊ ስኮፕ ኦፍ ጂኦግራፊ የሚባሉት ምን ምን ናቸው የሚባለውን እና ስኮፕ ማለት ምንድን ነው የሚባለውን በደንብ ማወቅ አለባችሁ። ስኮፕ ስንል ኢት ኢዝ ዘ ኮንተንት ኦፍ ዘ ጊቭን ዲሲፕሊን ማለት ነው። ዘ ኤክስተንት ኦፍ ዘ ኮንተንት ምን ያክል ነው? ምን ያክል ዋይድ ነው? በጂኦግራፊ ጋር ስትሄዱ ደግሞ ሃይድሮስፌር ስለ ወተር ያጠናል፣ ሊቶስፌር ስለ ሮክ የሚያጠናል፣ ኦንዘ ሰርፊስ ላይ የሚያጠናለን፣ ባዮስፌር ስለ ህይወት ስላላቸው ነገሮች የሚያጠና ነው፣ አንትሮፖስፌር ደግሞ የተስተሪያወት ሞዲፋይድ ኤንቫይሮንመንት ነው እያላችሁ ሁሉንም ማወቅ አለባችሁ ማለት ነው። እዚህ ጋር ያሉትን ሃይድሮስፌር፣ ባዮስፌር፣ አትሞስፌር፣ ሊቶስፌር እና አንትሮፖስፌር ምን ምን እንደሚያጠኑት የሚሉት ነው አውቁ። ከዛ ቀጣይ ደግሞ ታይፕስ ኦፍ ብራንች ኦፍ ጂኦግራፊ የሚሉትን እናያለን ማለት። የዛሬው ቪዲዮ ይህን ይመስል ነበር። ስኮፕ ኦፍ ጂኦግራፊ እና ሚኒንግ ኦፍ ጂኦግራፊን በደንብ ማወቅ አለባችሁ ከዛሬው ቪዲዮ ላይ። ኔክስት ብራንች ኦፍ ጂኦግራፊ የሚል በቀጣይ ቪዲዮ እናያለን። እስኪ እንዴት አገኛችሁ ቪዲዮ? ላይክ እያደረጋችሁ ሰብስክራይብ አድርጉ፣ ለጓደኞቻችሁም ሼር አድርጓቸው። ትምህርት ኦንላይን መማር የምትፈልጉ ተማሪዎች ካላችሁ በዚህ ከላይ በምትመለከቱ ስልክ ደውሉልኝ እና ከኔ ጋር ኮንታክት ማድረግ ትችላላችሁ ማለት ነው። ከኔ ጋር እንደዚህ ፌስ ቱ ፌስ ተገናኝታችሁ ወይም ደግሞ ከሌሎች ልጆችም አሉ መማር ትችላላችሁ ማለት ነው። በጣም ከዘጠነኛ ክፍል ላይ ኮንሴፕት እንድትይዙ እናግዛችኋለን በደንብ ማለት ነው። ዘጠነኛ ክፍል በደንብ ከገባችሁ ከዛ ጨረሳችሁ። ስለዚህ ዘጠነኛ ክፍል ላይ በደንብ ማንበብ አለባችሁ። ሰብስክራይብ አድርጉ፣ ላይክ አድርጉ። መጨረሻ ደግሞ ለጓደኞቻችሁ ሼር አድርጓቸው። አብራችሁ አንብቡ መጽሐፋችሁን። አሁን የቪዲዮ እንደጨረሳችሁ ገብታችሁ በደንብ አንብቡ ማለት ነው። ኔክስት ብራንች ኦፍ ጂኦግራፊ የሚል እስከምንገናኝ ሃቭ ኤ ናይስ ታይም።